ሰላም አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የዘምዘም ሚዲያ የዩቲዩብ ቻናል ቤተሰቦች ያለ ሰላምና ዝርዝርነት በእናንተ ላይ ይሁን ያልኩ እንደተለመደውም ዛሬም አንድ ቪዲዮ እናያለ ማለት ነው። ዛሬ ደግሞ የምናየው ያው ርዕሱ ላይ እንደተመለከታችሁት የዩቲዩብ ቪዲዮዎች ወይ ደግሞ ዩቲዩብ ላይ ለቀቃችሁት ቪዲዮ ኮሜንቱ ኦፍ ከሆነ እንዴት መክፈት እንዳለባችሁ በቀላሉ አሳያችኋለሁ ማለት ነው። ያው ሁለት አይነት መንገዶች አሉ። አንደኛው ሴቲንግ ላይ ገብተን የምናስተካክለው ነገር አለ። ሁሌም ቪዲዮ በለቀቅን ቁጥር ኮሜንቱ ኦን እንዲሆን ማለት ነው። ሁለተኛው ደግሞ በዋይቲ ስቱዲዮ ከዚህ በፊት በረሻድ የዩቲዩብ ቻናል ላይ ለቅቄላችሁ ነበረ በዋይቲ ስቱዲዮ እንዴት መክፈትና መዝጋት እንዳለብን ማለት ነው። ዛሬ ግን ማሳያችሁ ስቱዲዮ ዩቲዩብ ላይና በዋይቲ ስቱዲዮ ላይ እንዴት መክፈትና መዝጋት እንዳለብን ማሳያችሁ ይሆናል ማለት ነው። ጓደኞቼ እስከ መጨረሻው አብራችሁን ቆዩ። ረሻድን ከዘምዘም ሚዲያ ቻናል መልካም ቆይታ ይሁንላችሁ። እሺ ጓደኞቼ ወደ ቪዲዮ ስንሄድ ያው ዩቲዩብ ስቱዲዮ ላይ ገብተን እዛ ውስጥ እንዴት መክፈትና መዝጋት እንዳለብን ያው ዘላቂ መክፈት ማለት ነው ወይ ደግሞ ዘላቂ መዝጋት። አሁን ለምሳሌ ዘላቂ መክፈትና መዝጋት ስላችሁ ቪዲዮዎችን በሁሌ ስትለቁ ኮሜንቱ ሁሌም ዝግ እንዲሆን ወይ ደግሞ ቪዲዮዎችን ሁሌም ስትለቁ ኮሜንቱ ክፍት እንዲሆን ማለት ነው። እነዛ ነገሮች ላሳያችሁ። እሺ ክሮም ላይ እንገባለን። ክሮም ኢንተርኔት መጠቀሚያ ብሮዘሩ ማለት ነው። ሰርች ማድረጊያውን አንዴ ነኳለን። ከዛ እዚህ ጋር እዚህ ስክሪን ላይ የምጽፍላችሁ መጻፍ ትችላላችሁ ማለት ነው። studio.youtube.com ብለን ሰርች የምናደርገው ማለት ነው። ስክሪኑ ላይ ጽፍላችኋለሁ መግቢያው ማለት ነው። ልክ እንደዚህ ከጻፍን በኋላ ሰርች እንለዋለን ማለት ነው። ጎል እንለዋለን። ልክ ሰርች ስትሉት ቀጥታ ወደ ዩቲዩብ ስቱዲዮ ያስገባናል ማለት ነው። እሺ ቀጥታ ወደ አካውንታችሁ እንደዚህ ይገባላችኋል ማለት አካውንታችሁን ከዚህ ብራውዘር ጋር ወይ ደግሞ ከክሮም ጋር ማገናኘታችሁን እንዳትረሱ ማለት ነው። ልክ እንደዚህ ከመጣላችሁ ምንድነው የምናደርገው? ዙም እናደርገውና ወደ ሴቲንግ እንግባ። እሺ ወርታችሁ ወረደ እንበል። ወርታችሁ ወረደ ስንል እዚህ ጋር ሴቲንግ የሚል አለ ወይ ደግሞ ሴቲንግ የሚል አለ። እሱን አንዴ እናኳለን። ትንሽ እንጠብቀዋለን። ዙም ሚሉን ጠበብ እናድርገው። እሺ ለከ እንደዚህ ይመጣላችኋል። ሴቲንግ ሚሉን ስትነኩት እንደዚህ ይመጣላችኋል። ከዛ ምንም ዙም እናድርገው ትንሽ። ከዛ ከዚህ ውስጥ የምንመርጠው አፕሎድ ዲፎልትስ የሚለውን ነው። እዚህ ጋር እንመርጣለን። አፕሎድ ዲፎልትስ የሚለውን አንዴ ነኳለ ማለት ነው። ያው እዚህ ውስጥ በጣም ብዙ ነገሮች መስራት ትችላላችሁ። ቪዲዮ አፕሎድ ስታደርጉ በየጊዜው የተለያዩ ነገሮችን ከምጽፉ አንዴ ጽፋችሁ አስቀምጣችሁ በየጊዜው ቪዲዮ ስትለቁ ድጋሚ እንዳይጠይቃችሁ ማድረግም ትችላላችሁ ማለት ነው። በጣም የተለያዩ ብዙ ነገሮች ማድረግ ትችላላችሁ። ያው ብዙ አይነት ቪዲዮዎችን ስለሰራው እነሱ ወደ ኋላ ሄዳችሁ ማየት ትችላላችሁ ማለት ነው። እሺ እንደዚህ ይመጣልናል። እዚህ ጋር አፕሎድ ዲፎልት የሚለውን ስትነኩት እንደዚህ ይመጣላችኋል። ከዛ እዚህ ጋር አድቫንስ ሴቲንግስ የሚል አለ። እሱን አንዴ ትነኩታላችሁ ማለት ነው። እሺ አድቫንስ ሴቲንግ የሚለውን አንዴ እንነካዋለን። ከዛ ያው እዚህ ጋር እንደምትመለከቱት ኮሜንትስ የሚል አለ እዚህ ጋር ማለት ነው። ኮሜንትስ የሚል አለ። ከዚህ ውስጥ እናንተ ዲሴብል ኮሜንትስ ሊሆን ይችላል ማለት ነው የመረጣችሁ። ስለዚህ እሱን መቀየር ይኖርባችኋል ግድ ማለት ነው። ያው እዚህ ጋር እንደምትመለከቱት አራት አይነት አማራጭ አለ። 1 2 3 4 ማለት ነው። አራተኛው ዲሴብል ኮሜንትስ ነው የሚለው። ይሄ ማለት በየትኛውም ጊዜ ቪዲዮ ስትለቁ ኮሜንቱ ዝግ ሆኖ እንዲለቀቅ የሚያደርግ ነው ማለት ነው። ስለዚህ ይሄንን እንዳትመርጡ ማለት ነው። ከመጀመሪያው እንጀምርና እዚህ ጋር የመጀመሪያው ላይ አለው አል ኮሜንትስ የሚል አለ። ይሄ ማለት የትኛውን ኮሜንት እንዲቀበል ነው ቪዲዮአችሁ ማለት ነው። ክፍት እንዲሆን ለየትኛውን ኮሜንት ስድቡም ይሁን ምኑም ማንኛውም ኮሜንት ሰው ሲጽፍ ኮሜንቱን እንዲቀበል ለማድረግ ነው ማለት ነው። እዚህ ጋር ሁለተኛው ላይ ደግሞ ሆልድ ፖቴንሻል የሚለው ደግሞ እሱ ላይ ስታረጉ ደግሞ ኮሜንቶቹን ተገምገሙ ስድብ ይሁን ምን ይሁን ሊንኮች ምን ይችላል የተለያዩ ነገሮችን ቀሪ አድርጎ ራሱ ስፓም አድርጎ እንዲደብቅላችሁ ይጠቅማችኋል ማለት ነው። እዚህ ጋር ደግሞ ማለ ደግሞ ሶስተኛ ላይ የምታገኙ ደግሞ የትኛውን ኮሜንት እንዲገመገም ወይ ደግሞ በሲስተም በዩቲዩብ ሲስተም አልጎሪዝም እንዲገመገም ይጠቅማችኋል ማለት ነው። እዚህ ጋር ደግሞ ያው መጨረሻ ላይ የምናገኘው ዲሴብል ኮሜንት ነው። ይሄ ደግሞ ማንኛውም ሰው ኮሜንት እንዳይጽፍ የሚያደርግ ነው ማለት ነው። ይሄ እዚህ ጋር ስትመርጡ አንዱን መርጣችሁ ሴፍ ስታደርጉ ዘላቂ የሚሆን ነው ሁሌም የሚሆን ነገር ስለሆነ ከዚህ ውስጥ የምትመርጡት እዚህ ጋር ሁለተኛውን ቢሆን ይመርጣል ማለት ነው። ሁሉም ዩቲዩብ ቻናሎች ላይ ያለው ወይ ደግሞ ራሳቸው ካለመርጡ በስተቀር ዩቲዩብ የሰጣቸው ነገር ቢኖር እዚህ ጋር ሁለተኛው ላይ ነው ያደርጉት ማለት ነው። ሆልድ ፖቴንሻል የሚለው ላይ ያለው። ስለዚህ እናንተ ማምረጥ ትችላላችሁ ማለት ነው። ግን እዚህ ላይ ሁለተኛ ላይ ብታደርጉት ይመርጣል ማለት ነው። እሱ ላይ ካረጋችሁ በኋላ ሁለተኛውን ትመርጣላችሁ። ሁለተኛውን ከመርጣችሁ በኋላ ወደ ጎን እንደዚህ ይመጣለን። ወደ ጎን ከመጣችሁ በኋላ እዚህ ጋር ሴፍ የሚል አለ። ሴፍ የሚለው ይበራላችኋል። እሱን አንዴ ክሊክ በማለት ሴፍ ማድረግ ትችላላችሁ ማለት ነው። በቀላሉ ይሄ እንደዚህ በማድረግ ነው ሁሌ ቪዲዮ ሲለቁ ኮሜንቱን መዝጋትና መክፈት የሚችሉት። ማሁን ባሳያችሁ መንገድ ነው መዝጋትና መክፈት የሚችሉት ማለት ነው። ሌላኛው ደግሞ እዚሁ ላይ ያላችሁ የትኛውን ቪዲዮ ኮሜንቱ ዝግ ከሆነ እዚህ ጋር ኮንቴንትስ የሚል አለ። እሱን አንዴ ኮንቴንትስ የሚለውን ትመርጣላችሁ ወይ ደግሞ የለቀቃችሁት ቪዲዮ የሚቀመጥበት ቦታ ነው። ስለዚህ ከዚህ ውስጥ የምትፈልጉትን ቪዲዮ መርጣችሁ ሄዳችሁ ያው ትንሽ የፕሮሰስ አለው እዛ ውስጥ ገብታችሁ ቪዲዮውን ኮሜንቱን መዝጋትና መክፈት ትችላላችሁ ማለት ነው። ግን በቀላል መንገድ ይሄኛውን ዋይቲ ስቱዲዮ ላይ ማግኘት እንችላለን ማለት ነው። የመጀመሪያው ስቴፕ ይሄን ይመስላል ማለት ነው። ሁለተኛው ደግሞ ያው ከዚህ ፊት ቪዲዮ ሰርች ያሳያችኋለሁ ግን አሁን በአጭር ላሳያችሁ። ያው እዚህ ጋር እንደምትመለከቱት ዋይቲ ስቱዲዮ አለ።
ዋይቲ ስቱዲዮ አፕሊኬሽን ላይ እንገባለን ማለት ነው። እሺ ያው ወደ ዋይቲ ስቱዲዮ እንደዚህ ከገባችሁ በኋላ ኮሜንቱ ዝግ ነው የምትሉት ቪዲዮ ትፈልጋላችሁ ማለት ነው። ወርታች ወረድ ያላችሁ ትፈልጋላችሁ። ካልሆነ እዚህ ጋር 3 ዳሽ ወይ ደግሞ ሜኑ የሚለውን ትነኩታላችሁ። ከዛ ቪዲዮ የሚለውን እንመርጣለን። ቪዲዮ ላይ ከገባችሁ በኋላ እናንተ የለቀቃችሁት ቪዲዮ እስከዛሬ የለቀቃችሁት ቪዲዮ ሁሉም ቪዲዮ ይመጣላችኋል። ስለዚህ ከዚህ ውስጥ የትኛው ቪዲዮ ነው ኮሜንቱ ኦፍ የሆነው እሱን ትፈልጋላችሁ ማለት ነው። ለምሳሌ እዚህ ጋር የቪዲዮ ኮሜንቱ ዝግ ከሆነብኝ አንዴ ነካዋለሁ። ከዛ ልክ እንደዚህ ከነካችሁ በኋላ እዚህ ጋር የእርሳስ ምልክቷ ነው ወይ ደግሞ የበር ምልክቷ ነው እንዴት ነኩታላችሁ ማለት ነው። ልክ እሱን ከነካችሁ በኋላ እዚህ አጠገቡ አድቫንስ ሴቲንግስ የሚል አለ። እሱን አድቫንስ ሴቲንግስ አንዴ ነካዋለን ማለት ነው። ከዛ እዚህ ጋር ኮሜንትስ የሚል አለ። እዚህ ጋር አለው ኮሜንትስ የሚል አለ። እዚህ ጋር ከፊት ለፊቱ ይሄኛው አብዛኛው ጊዜ ዝግ ከሆነባችሁ ግድ ይሄን መክፈት ይኖርባችኋል ማለት ነው። እንደዚህ ነው ክፍት መሆን ያለበት ይሄኛው ማለት ነው። ምክንያቱም ዝግ ከሆነ እንደዚህ ለምሳሌ ዝግ ከሆነ ኮሜንቱ ማንንም ሰው ኮሜንት መጻፍ አይችልም ማለት ነው። ስለዚህ አብዛኞቻችሁ ይጠይቃችሁን ስለሆነ ነው ይሄን ቪዲዮ የሰራሁት ማለት ነው። እነዚህ አሁን ባሳያችሁ በሁለት መንገዶች ቪዲዮ ኮሜንቶችን መክፈትና መዝጋት ትችላላችሁ ማለት ነው። ልክ እነዚህ ከከፈታችሁ ወይ ደግሞ ከዘጋችሁ በኋላ ያው እዚህ ጋር ሴፍ ማርክ ሲፈልጉ ሴፍ የሚለውን የምትነኩት ማለት ነው። ያው እዚህ ጋር አብዛኞቻችሁ ይጠይቃችሁኝ ነው። ስለዚህ የተዘጋን ኮሜንት እንዴት መክፈት እንችላለን እንዲሁም ደግሞ ኮሜንት እንዴት መዝጋት እንችላለን እያላችሁኝ ነው። ስለዚህ እዚሁ ላይ ነው የምትሰሩት ሁሉንም ማለት ነው። የምትከፍቱትም የምትዘጉትም እዚሁ ላይ ነው። ስለዚህ አሁን ለምሳሌ ላሳያችሁ። አሁን ለምሳሌ መክፈት እንዴት እንዳለብን አሳያችሁ። መዝጋት ደግሞ እንዴት ነው የምንችለው የሚለውን ደግሞ ላሳያችሁ። እዚሁ ላይ ቪዲዮውን ትመርጣላችሁ። ቅድም ማሳያችሁ መሰረት ትመርጣላችሁ፣ ትገባላችሁ። ልክ እንደዚህ ከገባችሁ በኋላ አድቫንስ ሴቲንግ ትመርጣላችሁ። በቀላሉ የተዘጋን ኮሜንት እዚሁ ላይ አሁን ለምሳሌ ዝግ ነው እንበል፣ ይሄን በመንካት ተከፍቱታላችሁ ማለት ነው። ክፍት የሚሆነው እንደዚህ ነው፣ ዝግ ደግሞ የሚሆነው እንደዚህ ነው። ስለዚህ እኔ መክፈት ስለፈልግ እንደዚህ ያደርጋለሁ። ከዛ ሴፍ እንለዋለን ማለት ነው። በዚህ መንገድ የተዘጉ ቪዲዮዎች ካሉ ወይ ደግሞ መዝጋትም ከፈለጋችሁ በዚህ አጋጣሚ መዝጋት ትችላላችሁ ማለት ጓደኞቼ። እስከ ቪዲዮ ውስጥ አብራችሁን ስለቆያችሁ ከልብ አመሰግናለሁ እና በቀጣይ ቪዲዮ እስከምንገናኝ ያለ ሰላምና ቸርነት በእናንተ ላይ ይሁን ያልኩ ሰናበታችኋለሁ። አዲሱን ቻናላችንን የዘምዘም ሚዲያ የዩቲዩብ ቻናላችንን ሰብስክራይብ ማድረጋችሁን እንዳትረሱ። ባላ ፍቃድ አዳዲስ ፕሮግራሞችን ይዘን ለመምጣት እንሞክራለን እና በቀጣይ ቪዲዮ ውስጥ እስከምንገናኝ ያለ ሰላምና ቸርነት በእናንተ ላይ ይሁን ያልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።